ፖሊስ ቀረጻው እንዳይደረጋግዶት የነበረው የአንድ ተወዳጅ ድምጻዊ አዲስ የሙዚቃ ቪዲዮ ከግማሽ ሚሊዮን ብር በላይ ተገመተ። ድምጻዊው ግን አልሸጥም ብሎ በነጻው ለቆታል። አልበም ነው አይደል? አንድ የነጠላ ሙዚቃ 5 ከግማሽ ሚሊዮን ብር በላይ ነው የተገመተው። በላይ ጭራሽ 500 ሺህ ትላል እንዴ? በላይ እስከ 600 ሺህ ብር ነው የተገመተው። ምን ይቻላል? አይ ላቀናባሩ ከዛ በኋላ ድምጻዊው አልሸጥም ብሎ በነጻ ጭራሽ ለቀቀው። በነጻ ማለት በነጻ ለቀቀው? በነጻ ለቀቀው። በቃ አልሸጥም ብሎ ፖሊስ ቀረጻው እንዳይደረግ ያገደበት ምክንያት ምንድን ነው? እራሱ ድምጻዊውን አፈላልገን እናገኘውና ይነግረናል። ደስ ይላል እንዴ? ምን ለየት ያለ ነው። እኔ ራሱ ጀምራለሁ። በቃ 500 ሺህ በነጠላ ከባር ይከብዳል። 500 ሺህ አትበል፣ ከ500 ሺህ በላይ ቶ አሁን ነው 500 ሺህ ወንፈለኳታ እስከ 600 ሺህ ብር ሊደርስ ይችላል። ኦኬ። እና በጣም በተደጋጋሚ ነው የጠየቁት። ሽጥልም አንድ ሰው ብቻ አይደለም ማለት ነው። ከ500 እስከ 600 ሺህ ከሄደ አንድ ሁለት ሰዎች ሶስት ሰዎች ሞቀ። በተደጋጋሚ ሽጥልን አሉት። አልሸጥም ብሎ በነጻ ለቀቀው። ምክንያት አለው ወይስ ሀብታም ነው ምንድነው? እኔ እንጃ። ወይ ባለሀብቴው ዘፍኑ በጣም ለየት ያለ ነገር ነው። ይሄን ነገር መስማት ፈልጋለሁ እኔ። ወዝወዝ አዲስ አሁንም እንደወረደ በብስራት 101.1 ራዲዮ ጣቢያ ላይ መደመጡን ቀጥሏል። የተለያዩ ቦታና አካባቢዎች ላይ ሆናችሁ ስለምታደምጡን ደግሞ ደስ ብሎናል። ፖሊስ ቀረጻው እንዳይደረጋግዶት የነበረው የአንድ ተወዳጅ ድምጻዊ አዲስ የሙዚቃ ቪዲዮ ከግማሽ ሚሊዮን ብር በላይ ተገመተ። ድምጻዊው ግን አልሸጥም ብሎ በነጻ ለቆታል። ይህ ትንሽ ለየት ያለ ነው። ለማንኛውም ራሱ ድምጻዊውን አፈላልገን በቀጥታ የስልክ መስመራችን አስገብተን እናወራዋለን። ከጥቂት ዓመታት በፊት የሙዚቃውን ገበያ ከተቀላቀሉ ተወዳጅ ወጣት ድምጻያኖች መካከል አንዱ ነው። በጊዜ ልዩነት በለቀቃቸው የነጠላ ሙዚቃዎች በይበልጥ ይታወቃል። ቆየት ያለውን የጋሻው አዳል አንቺዬ ምን ይጥራሽ የተሰኘ ሙዚቃ እንደገና በማቀንቀን እንዲሁም ራሱ ግጥምና ዜማ ጽፎ የተጫወታቸው ሺ 80ና ታገቢኛለሽ ወይ የተሰኙ ሁለት ሙዚቃዎች በቀላሉ የአድናቂዎቹን ትኩረት እንዲስብ አስችሎታል። ይህ ድምጻዊ ወንዲ ማክ ይባላል። ወንዲ ማክ ማለት ማክሲም ለምንጭ ነው። ወንደሰን መኮንን ወይም ወንዲ ማክ ይባላል። ፖሊስ ቀረጻው እንዳይደረጋግዶት የነበረውን አዲስ የሙዚቃ ቪዲዮውን ከግማሽ ሚሊዮን ብር በላይ እንግዛ ብለው እንግዲህ ተመን አውጥተውለት ነበረ። እሱ ግን አልሸጥም ብሏል። ለምን ወንዲ ማክ መልሳለሁ? ወንዲ ማክን እንግዲህ እንደውለታለን። ማየ እየሞከረችለት ነው። ትንሽ ለየት ያለ ነው አይደል? እንዴ 500 ሺህ ብር እና ከዛ በላይ ከአምስት መቶ ሺህ ብር በላይ ነው። ምን አለ ድምፅ ቢኖረኝ በዘፍ እንኳ አልክ? በዘፍ እንኳ በቃ እሱን ይዤ ከዛ በኋላ ቀለጥሳለሁ። 500 ሺህ ብር አንድ የነጠላ ሙዚቃ በዚህ ደረጃ መሸጥ መቻሉ በጣም አስደሳች ነገር ነው። ምክንያቱም የኢትዮጵያ ሙዚቃ ገበያ በተወሰነ መልኩ ቢሆን ተቀዛግዞ ነበር። አሁን ነው እየተነቃቃ የመጣው። ምናልባትም ዲጂታል ማርኬቶች፣ ኦንላይን ማርኬቶች እየመጡ እነሱ ከመጡ ጀምሮ እንግዲህ ዙሩን እያከረሩት ነው የሚገኘው። አንተ ጥሩ ስራ ሰርተ ብቻ መገኘት ነው። አልበምህ አያሳስብህም? አልበምህን የሚገዛ ሰው እንኳን የለም እኮ ማለት አሁን የዛሬ 4 እና 5 ዓመት የአልበም ዋጋ ነው አሁን እኮ። አረ አልበሙ ዋጋ ነው የዛሬ 5 ዓመት ትላለ እንዴ? አሁን ራሱ ማን ይገዛል በዛ ዋጋ? አንዳንዴ ዲጂታል ማርኬቱ ነው። ለማንኛውም ማሂ ወንዴ በቀጥታ የስልክ መስመራችን ላይ ገብቷል እያለች ነው። ሃሎ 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 ወንዴያችን፣ እንዴት ናችሁ? ወዝወዝ አዲሶች እንዴት ናችሁ? ሰላም ነው? አሽወይና ነው? አሽወይና ነው? አሽወይና ነው? እንዴት ነው? አለን አለን። እንኳን በአዲሱ ዓመት አዲስ የነጠላ ሙዚቃ ለማውጣት አበቃ። አሜን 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 አሜን። በቅድሚያ ማን ይሰኛል የሙዚቃው መጠሪያ? በግጥም 500 ሺህ አጣው መስማት እንፈልጋለን። መጠሪያው ምን ይሰኛል የሙዚቃው? የሙዚቃው ርዕስ አባዳማ ይሰኛል። አባዳማ ነው። አባዳማ ይመስለኛል። በባህሪ ወይ በቀለሙ የተሰየመ የአንድ ፈረስ ስም ነው ወይስ የተለየ ትርጉም አለው? ትክክል። ያ የዳሞ ጌታ ማለት ነው። የፈረሱ ጌታ፣ የዳሞ ፈረስ ጌታ። ያ በተለምዶ እንደዛ ነው እንግዲህ። ገና ከተለቀቀ በጣት የሚቆጠር ቀን የሆነው አዲስ የነጠላ ሙዚቃ ብዙ እያነጋገረ ነው። ከዛ በፊት ግን ግጥምና ዜማውን እንዲሁም ሙዚቃ ቅንብሩን ማን ይሰራለው እንዴ? ግጥምና ዜማውን እኔ ራሴ ነኝ የሰራሁት። ሙዚቃ ቅንብሩን ደግሞ ታምሩ አማረ ከዚህ በፊት ሺ 80 ነው የሰራልኝ። ታምሩ አማረ ቶሚ እሱ ጥሩ አድርጎ ተጫወተታል። በዚህ አጋጣሚ ላመሰግነው እፈልጋለሁ። ታምሩ አማረ ነው።
የእውነት የሙዚቃውን ቪዲዮ ሰሰሩ ፖሊስ ቀረጻውን እንዳታደርጉ አግዷችሁ ነበር? ያ ታግደን ነበር በወቅቱ። የካኑን ቀረጻ ጨርሰን የምሽት ቀረጻ ነበር ሲኒ 15 ደቂቃ ምናምን ነው የቀረነ ነበርው። ምሽት ቀረጻ ላይ ቀርጸናል። ያው በአካባቢው ሰው ያው እንደምታውቀው የቀረጻ ወቅት ሰው ይሰበሰባል። አዎ ሰዎች ሰው ከቦያ ይሆናል ምናምን እሱን በምሽት የታዘቡ ሰዎች ኢንፎርሜሽን ደርሳቸውና ከተማው ፖሊስ አዘዘ መጥቶን መስራት እንደማንችልና በዛ አይነት መልኩ ሰው ደግሞ በጣም ተፈርሶ ነበር። በዛ አይነት መልኩ ሰው መሰብሰብ እንደማንችል ቀረጻው እንዲቋረጥ እና ለደህንነታችን ስጋት እንደሆነ አካባቢው ይነግረናል። እኛ ግን የታዘብነው ያው ቤት ውስጥ እንደማምሸት ነበር። ቤት ውስጥ ስታምሽ ምንም የሚያሰጋህ ነገር የለም። ያው ቀን ያየነው ነገር ነው። ሰውም ከመተባበር በላይ ነበር ሲተባበረን ነበር። አዎ በጣም ቅን ሰው ነው። ስጋቱ ምን እንደሆነ ባናውቀውም ያው ተዛዛቸውን ተቀብለን አካባቢውን ለቀን እንድንወጣ ተዝ ነው መሰረት ወጥተናል። ያቺ 15 ደቂቃ ሲን በሌላ ሎኬሽን ተቀየራ። በነጋቶ ተሰርታ ወጥተናል። ህዝቡም ከኛ ጋር አብሮን ያዘ ነው ያው ምክንያቱ ባልታወቀ ምክንያት ያው ለቀን ወጥተናል ማለት ነው። ተጂ አካባቢ ነው። ከአዲስ አበባ ጥቂት ኪሎ ሜትር ራቅ ያለች ተጂ እንደዛ ሆኗል እልሃለሁ። አዎ ትንሽ ለየት ያለ ነገር ነው። ለደህንነታቸው ምናምን ምክንያቱ አይታወቅም። ዝም ብሎ ነው ያስወጣቸው። ለማንኛውም በተመሳሳይ ሎኬሽን ሰርተውታል። ለዚህ አዲስ የነጠላ ሙዚቃ ክሊፕ ከግማሽ ሚሊዮን ብር በላይ ግንግዛህ ያሉ ግለሰቦች እንደነበሩ መረጃው ደርሶናል። አልሸጠም አያዋጣኝም ብለ በነጻ ለቀዋል። ምክንያት አለው እንዴ? በሰላም ነው እንደውም አልገባኝም። ትንሽ ለየት ያለ ነው። ያ በመጀመሪያ ደረጃ ያው ይሄን ሰጥቶ ግማሽ ሚሊዮን ብር በላይ እስከ 600 ሺህ ብር ያክል ጠይቀውን በስራው አምነው በእኛም ነው ላሉት ምስጋና አቀርባለሁ ለነሱ። በመቀጠል ግን ያው የራስን ቤት ከመገንባት አንግል ነው ማለት ያለበት። ከዚህ በፊትም ያው እንደሚታወቀው በብዙ ሺዎች የሚቆጠር ሰብስክራይብ ያለው ዩቲዩብ ቻናል ነበረኝ። በብዙ ሚሊዮኖች ቪው ያለው እሱ ከስድስት ወር ከሰባት ወር በፊት ተዘግቶ በመጠባበቅ ላይ ነበረን። እሱ የማይከፈትበት ሁኔታ ሲሆን ነው እንደ አዲስ ከዜሮ መጀመር ቢከብድም ከዜሮ ጀምረን ያው ቤታችንን እየገነባን ነው ማለት ነው። ሁላችንም ስራውን የሰራ ነው እና ሁላችንም ተመካክረን የወሰንነው ነገር ነው። ብቻዬን አይደለም የወሰንኩት እና ያው ቤት ከመገንባት አንግል ነው የምታየው። አዲስ ቤት ከመገንባት ነው። ያው ከዜሮ ብንጀምረውም ያው የሰው ፊድባክ በጣም ደስ ይላል። እያደገ ነው እያሳደግናት ነው ይቻላል። አዎ ዩቲዩብ አካውንት ካላቸው ጥቂት ድምጻያኖች መካከል አንዱ አንተ እንደሆን ከዚህ ቀደም በተደጋጋሚ ስናወራ ነበር። አዲስ አካውንት መክፈቱ ከባድ አይደለም እንዴ? እጅግ በጣም ይከብዳል። ያው እርግጥ ነው ብሩ ይጠቅማል ቢመጣ፣ ግን ያው ቤትህን ገምተ ዘላቂነት ያለው ነገር ዘላቂ ለረጅም መንገድ ለመጓዝ ከተፈለገ ይሄን አማራጭ ነው የወሰንበት። ኦኬ ጥሩ ሆኖ ያገኘ ነው ይሄ አማራጭ የራስን ከፍቶ ማሳደግ የራስ ቤትና የኪራይ ቤት እንደማለት ነው። አሪፍ መልስ ነው። ያው ነው ስማ ወንዴ፣ ወደ ፊልሙ ትገባለህ የሚባል ነገር ሰምቼ ነበር። አዎ ብዙ ፕሮዲውሰሮች ጠይቀዋል የሚባል ነገር አለ። ያ ግን ያው የቄሳር ለቄሳር ብለን ትቆነዋለን። ፊልመኞች እኔ መስራት የምችለው ሙዚቃ ብቻ እንደሆነ ነው የሚሰማኝ። ውስጥ ያመነበት ላይ ግን ውስጥ ያመነበት ጊዜ ግን ምናልባት ሰው ልትሰራ ትችላለህ። ውስጥ ያመነበት ጊዜ ላይ ምናልባት ልትሰራ ትችላለህ። እስቲ እናያለን፣ እስቲ እናያለን። እንግዲህ እዛ ጊዜ ቄሳር ለቄሳር በመጨረሻ ታገቢኛለሽ ወይ ብለህ የዘፈንክላት የእውነት ሴት አለች ወይስ ቪዲዮ ክሊፑ ላይ ያለችውን እንስት አግብታ አርፈህዋል ወንዴ? ያው ቪዲዮ ክሊፕ ላይ ያለችው እንስት የመጀመሪያዋም የሁለተኛዋም ያው ጓደኞቼ ናቸው። ጓደኞቼ ማለት እህቶቼ ነው ማለት ነው። እኔ ያው እንደሚታወቀው ብቻዬ ነኝ። ያው ከስራዬ ጋር ነኝ አሁን። ያ ማለት እንግዲህ ያው አያስፈልግም አይደለም። ወደፊት እንግዲህ ታገቢኛለች ብዬ መዘፍንላት ሴት ትኖራለች ማለት ነው። ተንበርክኬ ዘፍንላታለሁ። ልጠብሱኝ የለች ልጠብሱኝ ያሰባችሁ በአጠቃላይ ተሳክቶላችኋል ነው በለው በለው። ለማንኛውም ወንዲያችን የተዛጋ ዘመን ለሁላችን የሚሆን ስለሰጠህን አጭር ቃለ መጠየቅ እጅግ አድርገን እናመሰግናለን። ሙዚቃውም ያሰብከውን ያህል እንደሚሄድ ተስፋ እናደርጋለን። በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን እንስጥህና እንሰነባበት።
እሺ በመጀመሪያ ደረጃ ያው ወዝወዝ አዲስ እናመሰግናለሁ ይሄን ያየር ሳስለተተኝ በመከተል በስራው ላይ የተሳተፉ ሁሉም መቼም ያው ስም ጠቅሳችሁም ያው ሁሉንም ላመሰግነው እንዳለ ሁሉንም ዳይሬክተር አንተና ኃይሌ ብዙ ብቻ ስም ጠቅሰህ አጨርሰም ያው ማናጀርም ሚኪ ከተማ ብዙ አስተዋጽኦ አድርጓል ብዙ ሁሉንም ስማቸውን ጠቅሰህ አጨርሰም በቃ ፈጣሪ ያክብርልኝ ጉዟችን ይቀጥላል እንግዲህ እንሄዳለን መንገዳችንን ቢረዝምም እንሄዳለን ላሉ እና መሰግናለን ወንዲያችን እንወዳለን እና ከብራሃለን መልካም ቀን መልካም ጊዜ ቴንክ ዩ ያው እንግዲህ በቀጥታ የስልክ መስመራችን አግስ ገብተን ያወራነው ወንዴ ማክን ነበር እኔ ግን ቦን 500 ሺህ ንቀባልና ቤቴ ይነባል 600 ሺህ ብር ገደማ ነው 600 ሺህ ብር ከባድ ነው ለማንኛውም አባዳማ ግጥምና ዜማውን ራስ ወንዴ ማክን የሰራው ሙዚቃ ቀነብሩን አዳዲስ እየመጡ ካሉ ወጣት ሙዚቀኞች መካከለ አንዱ ነው ቶሚ ቶም ስቱዲዮ እሱን ጋብዘናችሁ እንደገና እንመለሳለን የትም ስለማትሄዱ እኔም ላጲስም ደስ ይለናል ወዝወዝ አዲስ ላይናችሁ ማንም ማረግ አይቻልም የላስ ቬጋሱ ጉዳይ በጣም ያነጋገረ ነው የማሽቁጥሮችም ጨምሯል እየተባለ ነው በጣም ትልቅ የሆነ ፌስቲቫል ነበር ማለት ነው 22 ሰዎች ገደማ ነበር እዚህ ኮንሰርት ላይ ተሳተፉት